አድማጮቻችን የሬዲዮ መስመራችሁ ኤፍኤም አዲስ 97.1 ላይ ይገኛል። መሰንበቻን ያደመጣችሁ ስለምትገኙ እናመሰግናለን። ዝነኛው የፊልም ባለሙያ በአዲስ ፊልም እየመጣ ይገኛል። የተባለ መንገድ የተወነበት ፊልምም ለይታ ይበቃል። የራሱም ፊልም በዚህ አመት ተጠናቆ ለተመልካች እንደሚደርስ ሰምተናል። ለየተባለ መንገድ ስለተወነበት ፊልምና ስለራሱ ፊልምም አጥር ያለ ቆይታ እናደርጋለን። ቴድሮስ ተሾመ ነው በቅርብ የሚወጣ አዲስ ፊልም ላይ እንግዲህ በመሪ ተዋናይነት ተውኗል እና ስለ ፊልሙ ይነግረናል። ሰላም እንደምን አለ ቴዲ? ሰላም። የፊልም ኢንዱስትሪው ኮቪድም ስለነበረ ከዛ ደግሞ እንደ ሀገር የነበርንበት ሁናቴም ብቻ ብዙ ፊልሞች እንዳይወጡ ምክንያት እንደነበረ ሲገለጽ ነበረ እና አሁን የተለያዩ ፊልሞች እየተዘጋጁ እንዳለ እያስተዋልኩኝ ነው፣ እየወጡም ነው እና ጥሩ መነቃቃት እየታየበት ይገኛል ቴዲ? ጠቅላላ የዓለም አቀፍ የዚህ የፊልሙ ኢንዱስትሪ እየተነቃቃ ነው ያለው። ሌሎች ሀገሮችም ሲኒማ ቤቶች አሁን ክራውድድ መሆን ጀምረዋል እና ተስፋ ቆርጠን የነበረው ነገር ምናልባት የዚህ የሲኒማው መቆም ከዚህ ከኢንተርኔት ፕላትፎርሙ ጋር አብሮ የመጣ ነው የሚል ስጋት ነበረን። አሁን ግን እሱ ዲስፕሩቭድ እየሆነ ነው። ጥሩ ነው። አሁን በየአካባቢው ያለው የኢንዱስትሪው እየተነቃቃ ነው እና እኛም ሀገር ጥሩ ነገር ከመጣ እንግዲህ የሚነቃቃ ይመስለኛል። ተስፋ አለ። መልካም። ብዙ ፊልሞች ላይ እንግዲህ ከጀርባቸው አለ። በተለይ ራስ ፊልም ላይ ብዙ አዳዲስ ነገሮችን ከማስተዋወቅ ጀምሮ ሰርተሃል ቴዲ። አሁን ደግሞ ዝምታዬ የሚል አዲስ ፊልም ላይ መሪ ተዋናይ ሆነህ እንግዲህ መተወን እንደቻልክና ይህን ፊልም እንደሚወጣ ሰምቼ ነው አንድ የደወልኩልህ። ስለ ፊልሙ ብትነግረን። ፊልሙ ቆንጆ ፊልም ነው። በትዳር ህይወት ላይ የተሰራ ቆንጆ ፊልም ነው። በእውነት እኔ ደስ ብሎኝ ወድጄ የሰራሁት ፊልም ነው። ዳይሬክተሩም ደራሲውም አስጨናቂ በቀለ የሚባል ልጅ ነው። ከዚህ በፊት ሌላ ፊልም ሰርቷል። እኔም ሰለሞን ቦጋለም ቃል ኪዳንም ደስ ብሎን ነው የሰራ ነው። ቢታይ እንደ መዝናኛም ጥሩ የሆነ መዝናኛ ነው። እንደ ትምህርትም በጣም ዴብዝ ያለው ጥልቀት ያለው ፊልም ነው እና እንግዲህ ተመልካቹ ይወደዋል ብለን እናስባለን። መልካም። ስለ ገጸ ባህሪ ብናወራ ጥሩ ነው። ዝምታይ ላይ ቴዲ ምን አይነት ገጸ ባህሪ ወስዶ ተጫወተ? ቤተሰቡን የሚወድ ባል ነው። በብዙ ታሪኩን አሳልፎ መስጠት ጥሩ አይሆንም። ቤተሰቡን የሚወድ ባል ካራክተር ነው የኔ ካራክተር። በዛ ውስጥ ብዙ ፈተናዎች የሚያጋጥሙት ነው። ለትዳሩ የሚያደርገው ትግል ውስጥ ብዙ ፈተናዎች ያጋጥሙታል። እሱን እንግዲህ በትዕግስት ለማሸነፍ የሚሞክር የሚያሳዝን ባል ነው። ቴዲ እንግዲህ በኢትዮጵያ ፊልም ውስጥ አዳዲስ ነገሮችን መፍጠር የቻሉ ፊልሞችን አዘጋጅተህ ተውነህ ደራሲ የሆነ ሰርተሃል። ቀዝቃዛው ላፈን አለ፣ ፍቅር ሲፈርድ፣ ቀይ ስህተት፣ አባይ ወይስ ቬጋስ ማንሳት እንችላለን። እነዚህ ፊልሞች ላይ አብዛኞቹ ላይ ያው ዳይሬክተር ሆነ ነው የሰራኸው፣ እየተወንክባቸውም አሉ። አሁን ዳይሬክት መደረግን ደግሞ እያየኸው ይመስለኛል በዚህ ፊልም እና እንዴት አገኘኸው? ዳይሬክተሩ ዳይሬክት ተደርጎ የሰራው ፊልም ነው እና እኔ መተወን በጣም ጥሩ እና ብዙ ሸክም የሌለበት ስራ መሆኑን ያየሁበት አጋጣሚ ነው። አሁን ሁለተኛዬ ነው በሌላ ሰው ዳይሬክት ስደረግ። ሁለቱም አጋጣሚ ከዚህ በፊት እኔ የራሴን ፊልሞች ስሰራ ከነበረው በርደን ከነበረው ሸክም አነስ ያለ ነው ኃላፊነቱ። ለሌሎች ሰዎች የካሜራውን ጉዳይ ለካሜራማኑ፣ የድርሰቱን ጉዳይ ለደራሲው፣ የዳይሬክቲንግ ጉዳይ ለዳይሬክተሩ ሰጥተህ አንተ የታዘዝከውን ብቻ ፈጽመህ የተጠየቅከውን በጥሩ ሁኔታ ሰጥተህ የምትወጣበት ነው አክቲንግ እና በራሱ ቻሌንጅ ቢኖረውም አክቲንግ ግን ከእኔ እስከ ዛሬ ድረስ ካለፍኩባቸው መንገዶች ቀለል የሚል መስሎ ነው የታየኝ እና ደስ ብሎኝ ነው የሰራሁት። እንደው ግን የኖርክበት ስለሆነ እዚሽ ጋ ችን ብንጨምር ይሄ ቢሆን አላልክም? አስጨናቂም ብትጠይቀው ነው እሱን የሚሻለው። እሺ፣ የሰለሞንና የቃል ኪዳን ጥምረትም አለበት ዝምታዬ ፊልም ጋር እና እነሱም አብረው ተውነዋል። ሰለሞን ቦጋል እንዲሁም ቃል ኪዳን ጥበቡ፣ እንዴት አገኘሃቸው? በጣም ጥሩ ነው። በጣም ያው ሰለሞን ነው። አብረንም ስለሰራን ደጋግመን ያው ምንም የታለንቱ አጠያያቂ አይደለም። ቃል ኪዳን ግን በጣም ጎበዝ ነበረች። በጣም ጥሩ አድርጋ ነው የሰራችው እና የሚገርም አቅሟን ያየሁበት እና ጥሩ ስራ ካገኘች እሷ ልጅ ከኢትዮጵያ ወጣ ማለት አቅም ያላት ጎበዝ አክትረስ ናት እና እንደ እጅሽ ይባረክ በሉልኝ። የራስህስ ፊልም ቅድም ስጠቅሳቸው የነበሩ ፊልሞች ጀርባ አለህ፣ ብዙ አዳዲስ ነገሮችን አስተዋውቀሃል እና ፊልምህስ ምን ደረጃ ላይ ነው? አዳዲስ ነገር አለህ? አለ። አንድ ፊልም አሁን ጨርሻለሁ። ኦልሞስት እያጠናቀቅኩኝ ነው ያለሁት። ከበድ ያለ ትልቅ ፊልም ነው። እንደ እግዚአብሔር ፍቃድ
ከሰም በዚህ አመት ይወጣል ከሰሞኑ ይወጣል ቀረጻ ወደ ማጠናቀቁ እየደረስን ነው። ከባድ ፊልም ነው፣ ትልቅ ፊልም ነው። ህንዶች ከቦሊውድ ሁሉ መጥተው አብረውን የሚሰሩበት ፊልም ነው። አዲስ ትሬንድም ምናልባትም ይዞ ይመጣል ብዬ አስባለሁ። እንግዲህ እንደ እግዚአብሔር ፍቃድ አለ ቀጥሎ የሚወጣ ፊልም አለ። ስለዚህ በአመቱ በትወናም እንዲም ደግሞ በራሴም ፊልም አለው ነው? አዎ ኦፍ ኮርስ፣ ምንም ጥርጥር የለውም። አሁን በሙሉ አቅም እየተመለስን ነው። በጣም ጥሩ። ለማንኛውም መልካም ነገር እንዲገጥምህ እመኛለሁ። እንደ አንድ ኢትዮጵያ ውስጥ በዚህ በፊልም ስራ ላይ ልምድ እንዳለው ከዛ ባለፈ ደግሞ ብዙ ነገሮች አስተውሎት እንዳለው ብዙ ነገር እንዳሳለፈ የፊልም ባለሙያ አሁን ላሉ የፊልም ሙያተኞች ለሚመጡም የሆነ ነገር ብትላቸው ደስ ይለኛል። በተለይ ብዙ አስቸጋሪ ነገሮች አሉ ፊልም መስራት ላይ እና ምን ትመክራለህ? ተስፋ ለመቁረጥ ጥሩ ነገር ነው። ገጭ ገጭ በህይወት ውስጥ ያጋጥማል። በተቻለ መጠን ተስፋ ለመቁረጥ አንዱ ማሸነፊያ መንገድ ነው። ግን አሁን የፊልም ኢንዱስትሪ በተመለከተ አንድ ጥሩ ያልሆነ ትሬንድ አለ በዚህ በዩቱብ አካባቢ። እንደው በተቻለ መጠን እኔ አሁን ምከር ካልከኝ ሙያውን በጣም ስለሚያሳስበኝ ለእያንዳንዱ ለምንሰራው ነገር በጣም ክብር ቢኖረን ጥሩ ነው። ማለት ተመልካች ብዙ አማራጭ አለው። ክሊክ በተደረገ ቁጥር እያየን ነው ማለት አይደለም። እና በተቻለ መጠን ፊልም ነው ብለን ለምንሰራው እና ለሰው ለምንልከው ጥበብ ክብር ቢኖረን ለእያንዳንዷ ደቂቃ፣ ለእያንዳንዷ ፍሬም፣ ለእያንዳንዷ ሰዓት ክብር ኖሮን ለተመልካችም፣ ለፊልሙም፣ ለራሱ ለኢንዱስትሪውም፣ ለፊልሙም፣ ለኪነ ጥበቡ ክብር ኖሮን ብንሰራ ጥሩ ነው እላለሁ። ለማንኛውም በጣም እናመሰግናለን። መልካም እድል እንዲገጥማችሁ እመኛለሁኝ። አመሰግናለሁ ለነበረን ጊዜ። እሺ ወንድሜ፣ አመሰግናለሁ እኔም በጣም። እሺ መሰንበቻ ይቀጥላል አድማጮቻችን፣ ከዜማ በኋላ እንመለሳለን።